የኢትዮጵያ ንግድ ባንክና ዓለም አቀፉ ቪዛ አገልግሎት የአምስት ዓመት ስምምነት ተፈራረሙ። ከቪዛ ጋር ያደረግነው ስትራቴጂካዊ ስምምነት የተሻለ የቪዛ አገልግሎት በማቅረብ የባንኩን ሁለንተናዊ አፈጻጸም የሚያሻሽል ነው ብለዋል የኢትዮጵያ ንግድ ባንክ ፕሬዚዳንት አቤ ሳኖ። ድልነሳ መንግስቴ ተጨማሪውን ይነግረናል። የኢትዮጵያ ንግድ ባንክ ከዚህ ቀደም ከቪዛ ጋር የረጅም ጊዜ ግንኙነት ያለው ተቋም ነው። ባንኩ ይህንን ግንኙነት ወደ ተሻለ ደረጃ የሚያሸጋግር ስምምነትን ከዓለም አቀፉ የቪዛ አገልግሎት ጋር ተፈራርሟል። የኢትዮጵያ ንግድ ባንክ ፕሬዚዳንት አቶ አቤ ሳኖ በስምምነት ፊርማው ላይ እንደተናገሩት ባንኩ የሚጠቀምባቸው ኤቲኤም ካርዶች ቪዛ ካርዶች እንደሆኑ አስታውሰው፣ ቪዛ ለባንኩ ካርዱን ሲሰጥ ባንኩ ብራንዱን ተጠቅሞ ክፍያ ይፈጽማል። በዚህ ሁኔታ በተለይ ወደ ውጭ ለሚሄዱ ደንበኞች ሲቀርብ የቆየው የካርድ አገልግሎት ከፖሊሲ ጋር ተያይዘው እጥረቶች ያሉበት ነበር ይላሉ። ኢንተርናሽናል ካርድ ለውጭ ተጓዦቻችን ፕሪፔድ ካርድ የሚባል ካርድ እንጠቀማለን። ምክንያቱም በኢትዮጵያ የአገር ውስጥ ያለ ሂሳብ ወደ ውጭ ሄዶ ማንቀሳቀስ ህጉ አይፈቅድም። በውጭ ምንዛሪ ሬጉሌሽን ምክንያት ማለት ነው። እዚህ ኢትዮጵያ ሂሳብ ያለው የትም ሀገር ሄዶ ዝም ብሎ ገንዘብ በካርዱ ማንቀሳቀስ አይቻልም። በሌላ ሀገር ግን ይቻላል። ካርድ ያላቸው አንድ ባንክ ውስጥ ካርድ ኢንተርናሽናል ካርድ ያለው የትም ሀገር ሄዶ ገንዘቡን መጠቀም ያስችለዋል። የትም ሀገር ኤቲኤም መጠቀም ይቻላል። እነኚህ እንደ ቪዛ ያሉ ተቋማት በፋይናንሻል ተቋማትን የሚያገናኙ ናቸው። ከኋላ ካርዱ ስለሚያገናኝ የአንዱ ባንክ ክፍያ ወደ ሌላ መተላለፍ የሚችልበትን መንገድ የሚፈጥሩ ናቸው። ኢትዮጵያ በፋይናንስ ዘርፉ ባደረገችው የፖሊሲ ማሻሻያ ምክንያትም የተፈረመው የስትራቴጂካዊ አጋርነት ስምምነት በዚህ ረገድ ያለውን ችግር የሚፈታ ይሆናል። እንደ ፕሬዚዳንቱ ገለጻ የውጭ ምንዛሪ ሀይሊ ሬጉሌትድ ስለሆነ ኢትዮጵያ ለመንገድ ተጓዦች ወደ ውጭ ሲሄዱ ውጭ ምንዛሪ ይዞ መሄድ ስለሚፈቀድላቸው ያችኑ የምትፈቀድላቸውን ልክ ፕሪሎድድ ሆኖ ፕሪፔይድ የሚባለው ለዚህ ነው። ካርዱ ላይ ተሞልቶ ማለት ከሂሳብ ማንቀሳቀስ ሳይሆን ካርዱ ላይ ተሞልቶ የማንቀሳቀስ ስራ ነው የነበረው። አሁን እሱን በተሻለ ሁኔታ መስራት የምንችልበትን ስትራቴጂክ ፓርትነርሽፕ ነው እያደረግን ያለ ነው። ግን አሁን አዲስ የወጣው የፖሊሲ ለውጥ ግን ከዚህ ስምምነትም ያለፈ ነው። የተሻለ ነገር መስራት እንደምንችል የሚፈቅዱ ለምሳሌ ዴቢት ካርድ ሰዎች የውጭ ምንዛሪ ሂሳብ እዚህ ካላቸው ከዛ ውጭ ምንዛሪ ሂሳባቸው ጋር የተገናኘ ካርድን እሹ ማድረግ የሚያስችልም ስለመጣ እሱን ነው ቅድም ሳነሳ የነበረው። እሱም ላይ አብረን መስራት አለብን እያልኳቸው ነው። ስምምነቱ በንግድና ፋይናንስ ላይ የሚኖረው ፋይዳ እንደተጠበቀ ሆኖ ለባንኩና ደንበኞቹ የሚሰጠው ጥቅም በስምምነቱ ተካቷል። በተሻለ ሁኔታ የቪዛ ካርዶችን በብዛት ለደንበኞቻችን መሸጥ እንድንችል፣ ለውጭ ተጓዦችም ብዙ የቪዛ ካርድ እንድንሰጥ፣ በዚህ ላይም የተሻለ እውቀት እንዲኖረን የካፓሲቲ ቢልዲንግም ላይ ድጋፍ ለማድረግ ፋይናንሻል ድጋፍም ለማድረግ አንዳንድ የምናወጣቸውን ወጪዎችም ለመጋራት ጭምር ነው ስምምነት ያደረግነው። ስምምነቱ ለአምስት ዓመት የሚቆይ ነው። በአምስት ዓመት ውስጥ ልንደርስበት የሚገባ የአፈጻጸም ግቦች አሉ። እነኛን ግቦች ካሳካን ቪዛ ፋይናንሻል ድጋፍ ያደርግልናል ማለት ነው፣ በየአመቱ በተሰጡት የፐርፎርማንስ ኦር የአፈጻጸም መለኪያዎች መሰረት። ስለዚህ ይሄ ሁለንተናዊ የባንኩን የአፈጻጸም ለማሻሻል የተሻለ የቪዛ ካርዶች ላይ አገልግሎት የማስፋት ከደንበኞች ጋር የማስተዋወቅ ስራ የምንሰራበት፣ እነሱም ደግሞ ይሄን ማድረግ እንድንችል የአቅም ድጋፍ በካርዱ ስራ ላይ የተሻለ እውቀት ስላላቸው ሰራተኞች የተሻለ ስልጠና እንዲያገኙ ተጨማሪ አገልግሎቶች ማምጣት የምንችልበትን ስርዓት ያበጀ አጠቃላይ የስትራቴጂክ ፓርትነርሺፕ ስምምነት ነው ዛሬ ያደረግነው። ስምምነቱን የተፈራረሙት በቪዛ ኢንተርናሽናል ምክትል ፕሬዚደንትና የምስራቅ አፍሪካ ጀነራል ማናጀር ሚስተር ቻርድ ፖሎክ በበኩላቸው ኢትዮጵያ ክፍት የሆነ ፖሊሲ ማዘጋጀቷን በማድነቅ ትልቅ ለውጥ ላይ ካለው የኢትዮጵያ ንግድ ባንክ ጋር በመስራታቸው መደሰታቸውን ገልጸዋል። ለዲጂታል ፋይናንስ እውን መሆንም በቁርጠኝነት አብረው እንደሚሰሩ አረጋግጠዋል።